በክርስቶስ ኢየሱስ ሰላምታ ሰላም ላችኋለሁ እንዴት አደራችሁ እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን ጌታ አምላካችን እግዚአብሔርን እጅግ አድርገና መሰግናለን ዛሬ እንደገና በዚህ ቦታ እንድንገኝ እንድናመልክ እንድንዘምር እንድንጸልይ ይሄን ጊዜ ጌታ ስለሰጠን ማለት ነው ያው እንግዲህ በዚህ አገር አቆጣጥር በዚህ አገር ካልቸር ዛሬ እንግዲህ የትንሳኤ ማለዳ ብሎም የሚያከብሩበት ነው እንግዲህ ለኛ አቤ ቅድም እንዳለው ሁሉ ጊዜ ትንሳኤ ነው አይደለ ወንጌላችን እለት እለት every sunday every monday to friday በምንኖረው ህይወት ውስጥ የምንኖረው የወንጌላማኞች ነን እና የወንጌሉ ደግሞ ስለ ልጁ ነው ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ሐዋርያው ጳውሎስ እንደምናገረው ስለ ልጁ ነው ስለ ሞቱ ነው ስለ ትንሳኤው ነው ስለ መጣ ነው እዚህ ሞቶ ስለ ቀረ ብቻ ሳይሆን ሞቶም ስለ ተነሳ ስላደረገ ነው እሱ ብቻ ሳይሆን ደግሞ መጥቶም እንደሚወስደን ነው ይሄን ካልኩኝ ያለፈው ሳምንት በነበረን ጊዜ ስለ ክርስቶስ ዳግም መምጣት የመጽሐፍ ቅዱስ ማስረጃ የመጽሐፍ ቅዱስ ምልክቶች ምንድናቸው የሚለውን ግዜ ወስደን አይተን ነበር እግዚአብሔር ጌታ መንፈስ ቅዱስ ደግሞ እዚህ ቦታ ላይ ዛሬ በረዳን መጠን እንደገና ጌታ ኢየሱስ ክርስቶስ ከመጣ በኋላ last time ብያችኋለሁ ይሄን ሐሳብ ነው የጀመርኩት ጌታ ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ ከዛ ቀጥሎ የሚሆነው ነገር ፍርድ ነው የሚለውን ነገር መሃል ላይ በጣም ያን ሐሳብ ብዙ ሳላውራ ነው ያለፍኩት because ሁለት ሳምንት ብቻ ስለሆነኝ ብዙ ካወራሁ ጊዜ ስለማይበቃኝ ማለት ነው ፍርድ አለ ከነጭ ዙፋን ፍርድ በኋላ ከነጭ ዙፋን ፍርድ በኋላ አዲስ ሰማይና አዲስ ምድር ይጠብቀናል የሚለው በተለይ በጌታ በክርስቶስ ኢየሱስ በመዳንታችን ለሆኑት አዲስ ሰማይና አዲስ ምድር ይጠብቀናል ብለን ነበር የተነጋገርነው ስለዚህ ስለ ክርስቶስ ዳግም ምጽአት መጽሐፍ ቅዱስ በጣም ሰፊ ቦታ ወስዶ የሚያወራው ከሚያስተምራቸው የመጽሐፍ ቅዱስ ትምህርቶች አንዱ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል የሚለው ነው አሜን ያስብላችኋል ማን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ተመልሶ ይመጣል ዳግም የምንለው ለምንድን ነው መጀመሪያ የሰውን ልጅ ሁሉ ኃጢአት ልሽከም የባሪያን መልክ ይዞ የሰው አምሳል ተሸክሞ አምላክ ሰው ሆኖ በምድር ላይ ተመላልሷል የመጣ ጊዜ የሰው መልክ ኖሮት የባሪያን መልክ ይዞ ኃጢአትን ልሽከም ህሙማንን ልሽከም በደልን ልሽከም እንደ ባሪያ ነው የተመለሰው ነገር ግን አሁን ደግሞ ጌታ ኢየሱስ ክርስቶስ ስመጣ እንደ ባሪያ አይደለም የሚመጣው የጌታዎች ጌታ የነገስታት ንጉስ ሆኖ ነው የሚመጣው አሜን ነው ኢየሱስ ክርስቶስ ለዘላለም ጌታ ነው የጌታዎች ጌታ የነገስታት ንጉስ ሆኖ ነው የሚመጣው ብለናል ሌላ ደግሞ ትንሽ ማንሳት መፈልገው ብዙ እምነቶች ውስጥ ብዙ የእምነት መስራቾች ብዙ አይነት እምነቶችን የመሰረቱ የእምነት አባቶች አሉ እነሱ ሁሉም ሲሄዱ ግድባይ ብለው ነው የሄዱት እንደማይመለሱ እርግጠኞች ሆነው ነው የሄዱት አንድ ጌታ ብቻ ነው የትኛውንም world view ብታዩ የትኛውንም አመለካከት ብታዩ የምታገኙት ነው አንድ ጌታ ብቻ ነው ሄዳለሁኝ ስፍራ አዘጋጅላችኋለሁ እኔ ባለሁበት ደግሞ እንድትሆኑ መጥቼ ምን አደርጋችኋለሁ ይወስዳችኋለሁ ብሎ የሄደው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ሃሌሉያ ኢየሱስ ክርስቶስ ለዘላለም ጌታ ነው ስለዚህ ማንንም አይመጣም የትኛውንም የሃይማኖት መሪ የትኛውንም ጠቢብ የትኛውንም የእምነት መስራች ብትጠሩ አይመጡም የጌቶች ጌታ የነገስታት ንጉስ ሆኖ የሚመጣው ኢየሱስ ክርስቶስ ብቻ ነው ሃሌሉያ ይሄን ካልኳችሁ ትንሽ ሐሳብ እንዲኖራችሁ ነውና ባለፈው ሳምንት ጀምረናል መጽሐፍ ቅዱስ ያዝን የዮሐንስ ወንጌል መጽሐፍ ምዕራፍ 14ን እናውጣና ከቁጥር 1 እስከ 7 ያለውን ክፍል አንብበን ከዚያ በኋላ እንደገና በሰፊው የተለያዩ የመጽሐፍ ቅዱስ ክፍሎችን ማነሳለሁ በዛ ላይ ተጨማሪ ደግሞ የራእይን መጽሐፍ ትንሽ እና ያለን ስለ ራእይ መጽሐፍ ሳምንት ለት ትንሽ መግቢያ ስለሰጠኋችሁ ዛሬ መግቢያን ሳይሆን ዋና ሐሳቤን አወራለሁ ዮሐንስ ወንጌል መጽሐፍ ምዕራፍ 14 ከቁጥር 1 ጀምሮ እዚህ ቦታ ላይ ከተጻፈው በላይ ከወረድኩኝ እስከ 7 ምናልባት ለሄድ ይችላል እስከ 7 ከሄድኩኝ ትከታተሉኛላችሁ በትግስ የድሮን ትርጉም ላምበብ እዚህ ጋር ያለው መደበኛ ትርጉም ነው ልባችሁ አይታወክ በእግዚአብሔር እመኑ በኔም ደግሞ እመኑ ጌታ ኢየሱስ ክርስቶስ ነው ይያለ ያለው በአባቴ ቤት ብዙ መኖሪያ አለ
Batebet Zumanorial. Indeed, by Hun, Baral Huachu Nebber. Sifra Zagajilachu Zendhidalo. A gem, Sifra Bazagajulachu. Enable Lobet, Nanta de Gmo in the Tonu, who let Tenyamatalo. Wedenim Ostachualo. Kutrarat, Wedem Tedbet, Wedetendem Tedbet, and Wedetendem Hidbet Tauk Alachu, Mengedunum Tauk Alachu. Alagita Jesus Christos. Kutram Mistlai, Thomasim, Geta Hoy. Wedem Tedbet and Naukam. Indetis Mengedun Nauk Alanalo. Yesusim, Ene Mengedina. Eunet, Hiwatum, Name. Benebeker, would Abiam Mimata, Yellum. In its betaukun, Abbat in the Moba Wakachuna Bera. Kaun Jemro, Tauk Alachu, I touchu to Mal, Yella. Belulixaber fit, Belbek and Net, Jochachin and Nansana, Nzali. Getahoi Inyaberto Chidalenum. Inyat Abiban Idalenum. Nyade kamochnan. Getahoi, yalamte minimnan. Abba kagrisir tasabsibanal. Bazibota man miemittai, yemiwuralet, yeminnegerlet, man miellem. Kalijika Jesus Christos uchi. Exiabeher lij Jesus hibutayanteno. Yebeta Christian rasne. Yelijurcha abbatne. Bekazademinano, yoledkan. Bemaskal mitano, yoledkan. Alin de Minagro, but Unat Alino, Asbe, your lead can get a hoy. Lezinga betit nabavit and carbal and bezimaleta. What can get a manifestus? Get a chin in the Medan Tachin, Jesus Christosen, Bezisib Catust, Bezimus Baclay get a hoy, Bugba elbna I'm roast, absent the sill, cuff and the tadago, and the Tanagrona and the Tarogmo, the Jesusum and Lemon Hallen. Abba, and Yabetit nabavit and carbal. Abba Abablen Minch or Betanel Genet Memphis at an antenna. Yonet Memphis, you honk get a Memphis doze hoy. Amta de Gmo, Selene in a gratual yastamrachual below. Get a gin medan tachin Jesus Christos in Dalo, in Yadagmo betet and Naka Grisralden. Anten in Dunsama, Yelponachin and Jorokvet. Bakken I know Chachin and Abra. Dagmum Tatan Yasabin Benafkot Bagu Gutendin Tabuk Getahoy, Libachin and Nime Watchin Liban Tala in the Nadargin de Tredan, but Yesusim in a lemonhallen. Yakaberman Fesketaman Feskados Hoy, Hen Botat Takotater. No Dallen Nam Segenhallen. Maranata. Yakabernagus Yesus Hoy Tolona. Amen. See, Ahun Yanabibnabet Kabalai. Geta Jesus Christos yalon almost ye Johannes Nungelian Babachus tedu, Yemich Rashagal glut wakababi yedresayal bet xenos. You would a merafas rasos lice the melasut, Geta Jesus Christos yed a kamazam tochin, cat a bebohala, the subsubalu bet yet an agarono, Lubachuai Tawak, Bachuai Tawak, Begzaber Emanu, Benim Degmo, Emanu, Babatibit, Bizumanorial. Salaman Oriano, Menauro, Metley, Addis Samina, Addis Middleson, I'm watching you like in the Tasbum of Legonagar, Gri Addis Yamilokal, Arogonias Regal, and Miss Afkutus Rasu in a Granal, Adsela Addis Kidanina, Sela Blue Kidan, Miss Afkutus, Bebravian, Miss Afmer of Sabat Lys and Nagar, Ye Bloon Kidan, Wim, Arogon Kidan, Lema Des Xaber Addis Kidan in the Satena, Addis Yamilokal, Arogon in Dasreje, Yebravian Safi, in a Granal, Gri, and the Zum Addis Midder, Addis Samai, Yalan, Zikafalai, Sin Melekat, and Negar, I'm Rachula in Dimet Amfalgo, Arogon Midder. Arogeus Samai, Alle Malatin, Arogeun, Agrogeumidrin, Arogeus Samai, Yeti Honal Yeti Gabal, Lemetluki, Masafkatus, Madam Gilsione Melsisetal, Cafituit Avalu, Ilal, Raimus Af Meraf, Hayalai, Cocotrasland Laida Susitayu Malatino. So, Geta Jesus Christos, Yamidrun Agal Glot, Agabado, Catensa Ebuhala, the Kamazam Tochun, Aginto. Our to tensaeon degmo, Yazaret and Saik and Sloan, tensaeon, Babzum, Miss Kernet as unto. Let a Kamazam to Tagalto, Taito Lacho, Subcham Saihon, and the Maureo Paulos in the Mina Grand Corner, Ka a mist, Shibalailam Yonus of which Taito, Tenegro, Tedasso. Say a torch, I thought, as Raulet, Yamahu, the Kamazam torch, Tamil Kataut,
ግሪክ ተንሳኤ በኋላ እንደ ጌታ ኢየሱስ ክርስቶስ በመድር የታየ የለም። እንደዚህ ተንሳኤውን በአካል ባልፎት سنነጋገር ነበር በአካል ክርስቶስ በስጋ ተነስተዋል በመንፈስ ተነስተዋል የሚሉ ስለዋል። ክርስቶስ ኢየሱስ በአካል ተንሳኤውን ካጸና በኋላ ባልፎም እንደገና አንብበናል ሐዋርያ 10 መጽሐፍ ምዕራፍ 1 ላይ እንደምታዩት በአይናቸው ይያዩ ደቀ መዛሙርቶቹ ወደ ላይ ተወስዷል ደመና ካይናቸው ሰወረው ይላል ጌታ ኢየሱስ ክርስቶስ በአይናቸው ፊት ከፍ ከፍ አለ ደመናም ከፊታቸው ምን አደረገው ሰወረው ብሎናል። ስለዚህ ጌታ ኢየሱስ ክርስቶስ ሲያርግ እንደገና በመላእኩ በዛ ቦታ ላይ የተገኘው መልአክ እንደዚሁ ያያችሁት እንደሆነ እንዲሁ ተመልሶ ይመጣል ብሎን ነበር። እንግዲህ ያን ተስፋ ቃል ይዘን ነው ምን ኖረው። እንግዲህ ወደዚህ ወደ ስላይዴ ከመለሳችሁ ሳምንት ለት የቋጨ ነው ራይ መጽሐፍ ምዕራፍ 22 እና 21ን አንብበን ነበር 22ን 22 ውስጥ ያሉትን 3 ቁጥሮችን አንዴ ከዛ 21ን ተመልሰን ከመጽሐፍ ቅዱሳችን አንብበን ነበር የቋጨ ነው ከዛው ክፍል እንጀምር። እንግዲህ አው እዚህ ጋር ይታያል ይሄን ቁጥሮችን ቁጥር 7 ቁጥር 12 እና ቁጥር 20 ላይ ያሉ ሐሳቦችን ናቸው በአንድ ምዕራፍ ውስጥ ቶሎ እመጣለሁ የሚለው የጌታችን ኢየሱስ ክርስቶስ ተስፋ ለዮሐንስ ከተገለጠ በኋላ ደጋግሞ ጌታ ኢየሱስ ክርስቶስ በዚህ ምዕራፍ ላይ የሚናገረው እነሆ ቶሎ እመጣለሁ እዚህ ጋር እነዚህ ነገሮችን የሚመስክረው አሁን ቶሎ እመጣለሁ ይላል። እንግዲህ ይሄን ምስክርነት የሚሰጠው ማን ነው ብለን ያን መግቢያ ስንሰራ ተነጋግረን ነበር መልእክቱ የመጣው ከእግዚአብሔር አብ ለልጁ ክርስቶስ ኢየሱስ ከዛ ደግሞ ለመልአኩ መልአኩ ደግሞ ለዮሐንስ ነው ያስረዳ ያለው። ይሄን የራይ መጽሐፍ የዮሐንስ ራይ ምዕራፍ 1 ላይ ሄደን ከቁጥር 1 ጀምሮ ስናነብ እናገኘው ነው። ስለዚህ እነዚህን ምስክሮችን የሚመስክረው አሁን ቶሎ እመጣለሁ ይላል አሁን ቶሎ እመጣለሁ ይላል። እንደገና ደግሞ አሜን ጌታ ኢየሱስ ሆይ ና ይቦታ በተደጋጋሚ የምናየው ና እመጣለሁ እንደገና መንፈስና ሙሽራይቱም ና ይላሉ የሚሰማም ምን ይበል ና ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው እኛ የምንኖረው ኑሮ ክርስቶስ ኢየሱስ ይመጣል በሚል ተስፋ ላይ የተመሰረተ ኑሮ ነው የምንኖረው። በምድር ላይ እንግዶችና መጻተኞች ነን። ዛሬ በብዙ ነገር ውስጥ እናልፋለን። የምናልፋቸው ብዙ ነገሮች ደግሞ ይሄ ምድር ይሄ ዓለም የተገባን እንዳይደለ የሚያስረዳን ማስረጃ ነው። በተለይ በክርስቶስ ኢየሱስ የሆኑት በተለይ በክርስቶስ ኢየሱስ ያመንን እኛ በሞቱና በትንሣኤ ዳግም ልደትን ያገኘን እኛ በዓለም ውስጥ የምንኖረው ኑሮ አስጨናቂ ነው። ከኃጢአት ጋር አንተባበርም ከአመጽ ጋር አንኖርም። ሻለም ደግሞ በአለም በኃጢአት የተያዘች ዓለም ስለሆነች ስለዚህ የሚሰማም ሁሉ ና ይበል የተጠማ ሁሉ ይምጣ የሚፈልግ ሁሉ የህይወትን ውሃ በነጻ ይውሰድ። እንደዚህ ይላል እነሆ ቶሎ እመጣለሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይሄን ይያል ያለው ምን አደርጋለሁ ቶሎ እመጣለሁ አሜን። ዋጋ በነዘንዳለ ለእያንዳንዱ ምን እንደሰራው መጠን ምን አደርጋለሁ ከፍለዋለሁ። እንደገና ቁጥር 20 ላይ ስትሉ እነሆ ቶሎ እመጣለሁ የዚህን መጽሐፍ የትንቢትን ቃል የሚጠብቅ ብፁ ነው ይላል። ጌታ ኢየሱስ ክርስቶስ የመጨረሻው ንግግር በተለይ መጽሐፍ ቅዱስ የምታነቡ ሰዎች መጽሐፍ ቅዱሳችን በጣም ግልጽ ነው ከየት እንደመጣንና ወዴት እንደምሄድ ጅማሪያችን ምን እንደሆነና ፍጻሜ ምን እንደሚሆን በጣም ክሊር ነው በጣም ግልጽ በሆነ መንገድ ነው የሚያስረዳን። ምን ልላችሁ ፈልጌ ነው በጣም ትልቁ ኮንፊዥን አሁን በተለይ በፖስት ሞደርን ወርልድ ለምንሮለኛ እንግዲህ አንዱ መሰረታዊ ጥያቄ የሰው ልጅ ለመመለስ በብዙ ትግል እየታገለ ያለው ከየት መጣን የሚለው ነው አይደለ? ከዛ በኋላ ደግሞ ወዴት ነው ምን ሄደው የሚለው ነው። መሃል ላይ ሌሎችም ጥያቄዎች ነው። እነዚህ መሰረታዊ ጥያቄዎች ናቸው። እነዚህ መሰረታዊ ጥያቄዎችን የሚመልሱ ብዙ ነገሮች አሉ። መጽሐፍ ቅዱስ ግን በጣም በግልጽ ይመልስልናል ከየት እንደመጣን ይነግረናል። በእግዚአብሔር መልክና አምሳል ከእግዚአብሔር እንደተፈጠረን መጽሐፍ ቅዱስ በግልጽ ይነግረናል። እሱ ብቻም አይደለም ይሄ ዓለም ካለፈ በኋላ ወዴት እንደምሄድ እንደገና ይነግረናል። ምን ሄደው ቶሎ መጣለው እኔ ባለሁበት ወስዳችኋለሁ ያለ ጌታ እንደምመጣና እንደሚወስደን ያስረዳናል። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መሰረታዊ የሆኑ ጥያቄዎቻችን ተመልሰዋል ማለት ነው። በጣም መሰረታዊ የሆኑ ጥያቄዎች ተመልሰውልን ነው የምንኖረው። ስላችሁ እንጠይ በመሆን ወይ ክርስቲያን በመሆን ክርስቶስ ኢየሱስን በማመን ሁሉም ጥያቄ ይመለሳል አይደለም? ግን ዋና ዋና አስፈላጊ የሆኑ ጥያቄዎች በሙሉ ይመለሱልናል። እነዚህ ከየት መጣን ወዴት እንሄዳለን የሚል አስጨናቂ ጥያቄ በተለይ አሁን ዘመን በእኛ ዘመን ላሉ ቲንከሮች ከባዱ
የፍልስፍና እና የሳይንስ ጥያቄ ነው ለኛ ግን መጽሐፍ ቅዱስ በግልጽ ይነግረናል ከየት እንደመጣን ወዴትም እንደምንሄድ ማለት ነው ስለዚህ ቶሎ መጣለሁ ብሏል ከዛ ማቴዎስ ወንጌል ላይ ባለፈው ያነሳነው ክፍል ላይ እንደገና ልውሰዳችሁና ከዛ ክፍል መፈልገው ነገር ስላለ ቁጥር 25 ቁጥር 34 ምዕራፍ 25 ቁጥር 34 ላይ ማቴዎስ ወንጌል ማለት ነው በዚያን ጊዜ ንጉሱ በቀኙ በኩል ያሉትን እንዲህ ይላቸዋል እናንተ አባቴ ይባርካችሁ ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ ይሄ እንግዲህ ጌታ ኢየሱስ ክርስቶስ ለመጨረሻው ዘመን ምልክት ባለፈውም ትንሽ መግቢያ ሰጥቻችኋለሁ ብዙ ሙሉን ሐሳብ መሄድ ስለማልችል ጌታ ኢየሱስ ክርስቶስ የመጨረሻ ዘመን ምልክቶችን ከተናገራቸውና ካስተማራቸው በኋላ የተናገረው ነው ያው ይሄ ሁሉ ከሆነ በኋላ እንግዲህ የነጩ ዙፋን ፍርድ የሚባላል እሱን ተውላችኋለሁ ምዕራፍ 20 ሐዋርያ ራእይን ምዕራፍ 20 ንዳችሁ እንድታነቡ ከዛ በኋላ ጌታ ኢየሱስ ክርስቶስ የሚነግረው ከፍርዱ በኋላ የሚሆነው ዓለም ከተፈጠረ ጀምሮ የተዘጋጀ መንግስት መቼ ዓለም ከተዘጋጀ ጀምሮ የተዘጋጀላችሁ መንግስት አያችሁ እግዚአብሔር ሉዓላዊ ነው እግዚአብሔር ከጅማሬ ፍጻሜን ያውቃል ስንል ይሄንንም እንላችሁ እግዚአብሔር ከጅማሬ ፍጻሜን ያውቃል ጅማሬያችን ምን እንደሆነ ፍጻሜያችን እንዴት እንደሚሆንም ያውቃል ጅማሬ ላይ ሆኖ ፍጻሜን አብጅቷል እግዚአብሔር ስለዚህ ዓለም ከመፈጠሩ ጀምሮ ጌታ ኢየሱስ ክርስቶስ ጌታችንና መዳንታችን አድርገን ለተቀበልን ለኛ እግዚአብሔር ያዘጋጀው መንግስት አለ እንደገና ይሄን ኢሳይያስ ላይ የብሉይ ኪዳን ትምህርትም ነው በኢሳይያስ ላይ ትንቢተ ኢሳይያስ ላይ ምዕራፍ 66 ቁጥር 17 ላይ እነሆ እኔ አዲስ ሰማያትንና አዲስ ምድርን እፈጥራለሁ ምን እፈጥራለሁ አዲስ ሰማያትንና አዲስን ምድር እፈጥራለሁ ያለፉት ነገሮች አይታሰቡም አይታወሱምም ይላል which is እንግዲህ ብዙ ምናነሳቸው ነገሮች ይኖራሉ እዚህ ጋር ያው ያለፈው ሳምንት ሳነሳ መግቢያ ሐሳቤ ላይ የሄድኩት አንድ ቦታ ነው በ12 ቀን ውስጥ እቺን ምናያትን ዓለም ሊያጠፋ የሚችል የሆነ ኃይል አለ ብሎ ሰዎች ተናገሩ ይሄን ብቻ አይደለም እቺ ዓለም እየጠፋች እንደሆነ ብዙ ማስረጃዎች ያመለክቱናል ከነዚህ ማስረጃዎች በፊት ደግሞ መጽሐፍ ቅዱስ አስረግጦ ነግሮናል እቺ ዓለም ትጠፋለች አይታሰብም አሮጌው ምድር አሮጌው ዓለም በመጀመሪያ የተፈጠረው ምድር ሰማይም አይታሰብም ይላል ነገር ግን አዲስ ሰማይና አዲስ ምድር እፈጥራለሁ እንደገና እዛው ኢሳይያስ ምዕራፍ 66 ቁጥር 22 ላይ ስትሄዱ እኔ የምሰራቸው አዲስ ሰማያትና አዲስ ምድር በፊቴ ጸንተው እንደሚኖሩ ኢተርናል ናቸው ለዘላለም የሚኖሩ ናቸው አሁን እግዚአብሔር የሚሰራት አዲስ ሰማይ ወይም አዲስ ምድር አዲስቱ ኢየሩሳሌም ብለን በተስፋ የምንጠብቃት ጸንታ ለዘላለም የምትኖር ነች which is ይሄኛው ምድር ያልፋል ጸንቶ ለዘላለም አይኖርም ማለት ነው ልባችንን በዚህ ምድር ላይ መትከልና በዚህ ላይ የዘላለም ቤታችን አድርገን ማሰብ የሌለብን ለዚህ ነው በዚህ ምድር ለዘላለም እንደምንኖር ስናስብ ብዙ ነገሮችን እናበላሻለን እንደ ክርስቲያኖች የዓለም ንዋይን እንወዳለን ኃጢያተኝነት ይመቸናል መቼ ይሄ ምድር ቤታችን ነው ብለን ስናስብ ለኛ የተገባ እንዳይደለ ስናስብ ግን የላይኛውን ሰማይ የናፈቀን ጌታችንን በናፍቆት እንጠብቃለን በጽድቅና በቅድስና እንኖራለን ምክንያቱም ጌታ ኢየሱስ ክርስቶስ ይሄ ምድር አልተገባውም ለናንተም እንደዚያው እቺ ሳይገባችሁም በየልባችሁን አልሰብርም ዓለም የምትወዱ ሰዎች አይገባንም አልተገባውም ለጌታ ስለዚህ እንደ እንግዶችና መጻተኞች አንድ ቀን ጌታ ስመጣ አብሮ እንደምሄዱ እንግዳ እንዴት ነው የሚያደርገው እኔ ገጠር ነው ተወልጄ ያደኩትና ሁሉ ጊዜ ኦልሞስት በሳምንት 2 3 ቀን እንግዳ ይኖራል የከተማ ኑሮና የገጠር ኑሮ የሚለያየው በዛ ነው በጣም አንዱ ትልቁ ልዩነት ያየሁት ማለት ነው በመንገድ አላፊው መጥቶ ከመሸበት ያድራል የቤቱ መልክ ምንድነው ብርሃኑ ምንድነው እንዴት ነው መግቢያው መውጫው ላም ከብት የት ነው የሚያድረው ማሳየት ነው ብሎ አያስም ቁጭ ብሎ ከአባታችን ጋር ያወራል ይነጋል ጧት ወጥቶ ይሄዳል እንግዳ እንደዛ ነው የሚያድረው ነገር እኛ እንግዶችና መጻተኞች ነን ስንል በዚህ ዓለም ለዘላለም የምንኖር አይደለንም ላስት ዊክም ነግሬያቸዋል አንድ ቀን ወይ እንሞታለን ድለኞች ነንና በህይወት ጌታን ምናገኝ ከሆነ ደግሞ ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ላይ እንደምነገረን በአይን ቅጽበት ምን እናደርጋለን እንለወጣለን ስለዚህ
አዲስ ሰማይና አዲስ ምድር ግን በእግዚአብሔር ፊት ለዘላለም ጸንተው የሚኖሩ ናቸው። ድዝቱ ኢየሩሳሌም የማትፈርስ ከተማ ነች። እዚህ ይሄን እናያለን። እንደገና አንድ ክፍል ላይ በፍጥነት ኋላ ወስዳችኋለሁና ሐዋርያው ጴጥሮስ በተለይ የጴጥሮስ መልእክቱን የጻፈላቸው ተደራሲያንን ከዚህ በፊት ማንስቻለሁ። እጅግ በጣም በመጀመሪያዊቱ ቤተክርስቲያን ውስጥ በብዙ ጭንቀት የሚያልፉ በብዙ መከራ ውስጥ ለሚያልፉ ሰዎች አልቲሜት ሆፕ የመጨረሻ ተስፋ ሊያደርጉ የሚገባቸውን ነገር ይነግራቸዋል። ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። ምን ያደረጋችሁ? እየተጠባበቃችሁ መጠባበቅ የሚለውን ጌታ ኢየሱስ ክርስቶስ ደግሞ እንግዲህ ሙሽራውን የምትጠብቀውን ሙሽራ ያው እንደዛ በዛ ምሳሌ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ አስተምሮ ነበር። ሙሽራውን የምትጠብቅ ሙሽራ ያው ታቃላችሁ፣ በአይሁዶች ባህል ሙሽራን የምትጠብቅ ሙሽራ መቼ ሙሽራ እንደመጣ ደፍነት የተቆረጠ ጊዜ አታውቅም። በናፍቆት ሁሉ ጊዜ ዛሬ ልመጣ ይችላል፣ ነገ ልመጣ ይችላል። ራንደምሊ የሆነ ሰዓት ላይ የተቀጠረ በዚህ ሰዓት በዚህ ማታ ነው የሚመጣው የሚባል አይደለም። የዚህ የዌስተርን ካልቸር ነው አሁንኛ ላይ ያለው። ነገር ግን በዛ ዘመን የነበረው የአይሁዶች ካልቸር ኤኒ ታይም ላይ ራንደምሊ ሙሽራ ዎክ ኢን አድርጎ ሊወስዳት ይችላል። ማለት ሚድናይት ሊሆን ይችላል፣ ማለዳ ሊሆን ይችላል። ስለዚህ ሙሽራዋ እንደዚህ ነው የምትኖረው፣ ዘወትር ተዘጋጅታ ኤኒ ታይም ሙሽራው ልመጣ እንደምችል እያሰበች ነው የምትኖረው። which is ጌታ ኢየሱስ ክርስቶስ እየተናገረ ያለው እዚህም ቦታ ላይ ጴጥሮስ እየተናገረን ያለው ተዘጋጅቶ መጠበቅ የሚለው ጧት የለም ማታ የለም፣ ድካም ብርታት የሚባል ነገር የለም። ሁሉ ጊዜ ጌታ ኢየሱስ ክርስቶስ አሁን ብመጣ አብሬ ሄዳለሁ። ወዴት? ወደ አዲስ ሰማይና አዲስ ምድር። በዚያን ቀን ሰማያት በእሳት ተቃጥለው ይጠፋሉ፣ የሰማይ ፍጥረት በታላቅ ትኩሳት ይቀልጣሉ። እኛ ግን የምንኖርበት አያችሁ፣ በአዲስቱ ኢየሩሳሌም ከማይኖሩ ነገሮች መካከል ኃጢአትና የኃጢአት መዘዞች በሙሉ አይኖሩም። ቅድስት ከተማ ነች ኢየሩሳሌም። ስለዚህ ኃጢአትና በኃጢአት ምክንያት የመጡ መዘዞች በሙሉ ስለማይኖሩ በዚያ ኃጢአት የለም። ማን ይኖርባታል? ጽድቅ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ጽድቅ ይኖር። አንዳንድ ጊዜ የእግዚአብሔርን ጽድቅ እኛ ማሟላት አንችልም አይደል? የእግዚአብሔር ጽድቅ ግን ለኛ የተገባን የሆነው በልጁ በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል አንተ የሕይወቴ ጌታ ነህ የህይወቴ አዳኝ ነህ፣ ስለ ኃጢአታችን እንደሞተ እንደተነሳና እንዳረገ ደግሞ እንደመጣ ስናምን በዚያ ሰዓት የእግዚአብሔር ልጅነት እናገኛለን። በዚያ ሰዓት በዚያው ቅጽበት በእግዚአብሔር ፊት ጀስቲፋይድ እንሆናለን። በዚያ ሰዓት ጽድቃችን ክርስቶስ ይሆናል። ለኛ ኃጢአት ክርስቶስ መስቀል ላይ በተቸነከረው ችንካር ከላያችን ላይ ይወገዳል። ስለዚህ እኛ የእግዚአብሔር ጽድቅ እንሆናለን ማለት ነው። ስለዚህ ጽድቅ የሚኖርባት ጽድቅ የሚኖርባት ማን ነው? ጽድቁ የእግዚአብሔር ጽድቅ የሆነው ጌታ ኢየሱስ ክርስቶስ እኛን የእግዚአብሔር ጽድቅ ካደረገን በኋላ ሄዶ እያዘጋጀልን ያለው ስፍራ። እዚህ ቦታ ላይ ቅድም ያነበብኩት ክፍል አንድ ጊዜ ልውሰዳችሁ ልመልሳችሁና ከዛ ቶማስ ተነሳና መንገዱን ታውቃላችሁ ሂጄ ስፍራ አዘጋጅላችኋለሁ ሲል እንዴ መንገዱን እንዴት እናውቃለን አለ። የዚህ ጽድቅ ከተማ መንገድን እንዴት እናውቃለን? እንግዲያውስ አለ ጌታ ኢየሱስ ክርስቶስ። ቶማስም ጌታ ሆይ ወደምትሄድበት አናውቅም እንዴት መንገዱን እናውቃለን አለ። ቁጥር 6 ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6 ላይ ኢየሱስም መንገድና እውነት ኢየሱስ ክርስቶስ ጌታ ነው፣ ሕይወት እኔ ነኝ። የዚህ ጽድቅ ከተማ መንገድ ኢየሱስ ክርስቶስ ነው። መግቢያው ትኬት እሱ ነው። እሱ በሰራት ስራ ነው፣ በሱ ደም ነው የጸደቅ ነው። ስለዚህ በሱ ማመን እሱ ስለ ኃጢአታችን እንደሞተና እንደተነሳ በማመን በሱ መንገድ ነው፣ በሱ በኩል ነው ወደዚህ ጽድቅ ምንገባው። ስለዚህ ጴጥሮስ ምን ይለናል? ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን። ኢየሱስ ክርስቶስ ለዘላለም ያድናል። ከዚያ ራእይ መጽሐፍ ምዕራፍ 21 ላይ ባለፈው ሳምንት አብረን የጀመርነውን ትንሽ ደግሞ አብረን ዛሬም እንድንሄድ የምፈልገው ክፍል ላይ ይወስደናል። ከዚህ በኋላም አዲስ ሰማይና አዲስ ምድር አየሁ ይለናል ዮሐንስ። እንግዲህ ከዚህ በኋላ ሲል ያው የታሪኩን ፍሎው ከየት እንደጀመረ ያው ባለፈውም ስነግራችሁ ትንሽ ብያለሁ። የራእይ መጽሐፍ በዋናነት ከሚያስተምራቸው ትምህርት አንዱ የዚህ ዓለም ፍጻሜ ምን እንደሚሆን፣ በምን አይነት ሁኔታ ይቻለም እንደምታልቅ
ምን አይነት ፍጻሜ እንደሚኖራት ከምዕራፍ 6 እስከ 19 ባለው ክፍል ላይ ይነግረናል። ራይ መጽሐፍ ማለት ነው። እዛ ውስጥ ምናያቸው ታላቅ መከራ ግሬት ትሪቡሌሽን ተብሎ የሚታወቀው ያ መከራ ምን ያደርጋል ይችላል ዓለም ካጠፋት በኋላ ከዛ ምዕራፍ 20 ላይ የምናየው ቀድም ያልኳችሁ የነጩ ዙፋን ፍርድ ይፈጸማል። ከዛ ቁጥር ምዕራፍ 20 ቁጥር 1 ቁጥር ብቻ ላንብብና ታላቅ ነጭ ዙፋን በርሱ ላይም የተቀመጠውን አየው ምድርና ሰማይ ከፊቱ ሸሹ ስፍራም አልተገኘላቸውም። የዚች ምድር ፍጻሜ የዚህ ዓለም ፍጻሜ ምንድነው የሚሆነው የሚለውን በግልጽ ዮሐንስ ቦታ ላይ ይነግረናል። ምን ያደርጋሉ ከፊቱ ሸሻሉ። እግዚአብሔር በንግግሩ ቃል ነው የፈጠረው ምድር ይሁን አለ ሆነ አይደል? ሰማይንም ምድርንም እግዚአብሔር በቃሉ ነው የፈጠራቸው። ስለዚህ በዚህ ሰዓት ደግሞ በዚህ በጻድቁ በእግዚአብሔር ፊት በፊቱ መቆም ስለማይችሉ ከፊቱ ምን ያደርጋሉ ይሸሻሉ ስፍራም አልተገኘላቸውም ይለናል ዮሐንስ። ከዛ በኋላ ነው እንግዲህ አዲስ ሰማይና አዲስ ምድር አየው። ትንሽ ዛሬ ልሰጣችሁ መፈልገው ነገር ከዚህ ክፍለ ጊዜ የከተማይቱን መልክ ነው። ትንሽ የከተማይቱ ስሪት ከተማይቱ ምን ትመስላለች ከየት ትመጣለች ሚለውና በቻል ነው መጠን ስፋቷን ርዝመቷን ዮሐንስ እዚህ ቦታ ላይ እንዳስቀመጠው። ወዳጆቼ ይሄ መላምት አይደለም፣ ዝም ብሎ ግምት አይደለም። ስፋቷ ቅጥሯ በሮቿ መሰረቷ በግልጽ የተቀመጠልን ከተማ ነው ምንጠብቀው። ሃሌሉያ ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ነው ሐሴት ማደርገው በእውነት ኢየሱስ ያድናል። ስለዚህ አዲስ ሰማይና አዲስ ምድር አየው ፊተኛው ሰማይና ፊተኛ ምድር አልፈዋል ያል የመጀመሪያው ሰማይና የመጀመሪያ ምድር አልፈዋል ያልፋሉ ማለት ነው። ባህር ወደፊት የለም ይላል። እንግዲህ አስባቸዋል አዲስ ሰማይና አዲስ ምድር ተስፋ ያደረግን አሁን እንግዲህ ሰመር ውስጥ የገባን ነው አይደለ? ውሃ ምናምን በጣም የምትወዱ ሰዎች አይ አንዳንዶች በጣም ይሄ ነገር አያችሁ አንድ የጉድለ ነገር ያለ አይመስላችሁም? እንዴ ባህር የለለበት ምን ዋኝበት ግንዳ የለለበት አይደለም ባህር እንግዲህ በዚህ በአፖካሊፕቲክ ጀነራ በዚህ አፖካሊፕቲክ እንግዲህ አፖካሊፕ አቡ ቀለምስስ አይደለ በስላዊ በስላዊ ሆነ መልክ ከተጻፉ መጻሕፍት መካከል አንዱ ነውና ባህር በእስራኤላውያን ወግና በነሱ አጻጻፍ በጣም ምርጥ ተወዳጅ እንደኛ ልክ ሙቀት ሲያስቸግረን ደን ምናርፍበት አይደለም የክፋት ነገሮች ሁሉ ምንጭ ተደርጎ ነው። መጽሐፍ ቅዱስ ወደ ኋላ ስትመለሱ ወደ 14 ላይ ከባህር መካከል የሆነ አውሬ የሚመስል ወጣ ይላል። የክፉ ነገሮች ምንጭ የጥፋት ምንጭ ተደርጎ ነው። ከባህር ወጥቶ ምድርን ያጠፋትን ነገር ወደ ኋላ ስትመለሱ እዚሁ መጽሐፍ ራእይ ላይ ታገኙታላችሁ። ስለዚህ በዚህ ዓለም ክፋትን የክፋትን ምንጭ የክፋትን ሶርስ የሚያመለክት ነው። ክፋት የሚባል ደግሞ በአዲስቱ ኢየሩሳሌም የሰላም ከተማ በዛ የለም። ምክንያቱም ኃጢአትና ኮንሲኩዌንስ በሙሉ ምን ያደርጋል ይቀጣል ለዘላለም ይቀጣል። ስለዚህ በዚያ ባህር የለም ይለናል። የሆነ ነገር መጥቶ ሊያጠፋን ይችላል እቺን ዓለም ሊወስዳት ይችላል ማለት ምን ባልስጋት የለም። ከተማይቱ የሰላም ከተማ ነች። ኢየሱስ ክርስቶስ ያድናል። ስለዚህ ባህር የለም ይላል። ቅድስቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው። ጂአዲሲቱ ኢየሩሳሌም የት ነው ያለችው? ምን ያህል ነው ርቀቷ? ምን ያህል በፍላይት መድረስ እንችላለን? እስከ ሶስተኛ ሰማይ ድረስ ሄጃለሁ ጳውሎስ ሄዷል ለምሳሌ። ሰማይን አሁን በጣም በብዙ ምርምር ቅርብ ጊዜ እንኳን ዜና ምናምን ተከታተላችሁ ስለሆነ እንግዲህ ስፔስ ሳይንስ በጣም እየመጠቀ ነው ያለው። በጣም በብዙ ርቀት ነው እየሄደ ያለው። ፕላኔቶችን በጣም በብዙ ለመርገጥ ብዙ ሙከራ እየተደረገ ነው። እስከዛም ድረስ አዲሲቱ ኢየሩሳሌም የለችም አልተገኘችም። የት ነች ይላል። ከየት ነው የምትመጣው? ቅድስቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ከተማይቱ በእግዚአብሔር ዘንድ ነው ያለችው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ግራንድ አይገባን ከየት እንደምትመጣ ማለት ነው። ከዛ ከእግዚአብሔር ዘንድ ስትመጣ አየውኝ ምን እንዳደረገች ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ስትመጣ አየውኝ ይላል። እንግዲህ ቁጥር 3ን ተመልከቱ። ታላቅ ድምጽም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል እነርሱም ህዝቡ ይሆናሉ እግዚአብሔር እርሱ ራሱ ከነርሱ ጋር ሆኖ አምላካቸው ይሆናል እንባቸውን ሁሉ ካይናቸው ያብሳል ሞት ከእንግዲህ ወዲህ አይሆንም ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም የቀደመው ሥርዓት አልፏልና ብሎ ሲናገር ሰማው። ምን የለለባት ነች ከተማይቱ ውስጥ የሌሉ ነገሮች ነው ያቸው። ሞት የለም ሐዘን የለም እንባ ለዘላለም ይታበሳል። ሳምንት ለትም በያቻለሁ አሁን በዚህ ምድር ስንኖር እየቀያየርን ነው ምናነባው። ዛሬ ያስለቀሰን ነገር ይቀራል ነገ እንደገና ሌላ ለቅሶ ይመጣል እናለቅሳለን ራይት
አው እንባ በዚህ ምድርስ ካለን ለዘላለም አይታበስም እንባ የማይኖርባት ከተማ አለች የምትጠብቀን አዲስቱ ኢየሩሳሌም ስለዚህ እንባ የለም ሀዘን የለም ሞት የለም እነዚህ ሁሉ ምንድናቸው የኃጢያት ውጤቶች ናቸው በአዲስቱ ከተማ እነዚህ ሁሉ የሉም ምክንያቱም ከተማይቱ የጽድቅ ከተማ ነች ኃጢያት የማይኖርባት ከተማ ነች እግዲህ ቁጥር 5 ላይ ቀደም የትንቢተ ኢሳያስ መጽሐፍ ላይ ያየነውን ቃል እንደገና ይደግማል እንደዚህ ይላል በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ ኢየሱስ ክርስቶስ ጌታ ነው ስንቱን ሁሉን አዲስ አደርጋለሁ ሁሉን አዲስ አደርጋለሁ ለነምንዘዚህ ቃሎች ታመኑና እነተኛ ናቸው ጻፍ አለኝ አለኝም ተፈጽሟል አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ ለተጠማው ከህይወት ውሃ ምንጭ እንዲያው እኔ እሰጣለሁ ድል የሚነሳ ይንን ይወርሳል አምላክ ነዋለሁ እርሱም ልጅ ይሆነኛል ዳሩ ግን የሚፈሩና የማያምኑ ርኩስን ነፍስ ገዳዮች ሰሰኞች አስማተኞች ጣዖትን የሚያመልኩ ሐሰተኞች ሁሉ እድላቸው በደንና በሳት በሚያቀጥል ባህር ነው ይሄውም ሁለተኛ ሞት ነው እንግዲህ ሳምንት ለተሳወራ ሁለት የተለያየ ግሩፕ በክርስቶስ ለሆነን ለኛ ያድስቱ ኢየሩሳሌም ተስፋ የመጨረሻ ተስፋችን ነው የምንጠብቀው በጉጉት በናፍቆት የምንጠብቀው ነው በክርስቶስ ኢየሱስ ላልሆኑት ደግሞ የእግዚአብሔር መገለጥ by the way የእግዚአብሔር መገለጥ የጌታችን ኢየሱስ ክርስቶስ ዳግም መምጣት በክርስቶስ ኢየሱስ ለሆኑት የመጨረሻ ተስፋ ነው የመጨረሻ ደስታ ነው በክርስቶስ ኢየሱስ ላልሆኑት በእግዚአብሔር ልጅ በክርስቶስ ኢየሱስ ሥራ ላላመኑ በሥራው ላልተቀበሉ ሥራውን በረከቱን ስጦታውን ላልተቀበሉት ደግሞ የዘላለም ስቃይ ነው እግዚአብሔር ፍጹም ጻድቅ ስለሆነ ከኃጢያት ጋር አይተባበርም ስለዚህ የእግዚአብሔር እንደዚህ ስሙልኝ አንድ ጊዜ የእግዚአብሔር መገለጥ እግዚአብሔር ሲገለጥ የእግዚአብሔር ፕሬዘንስ ኃጢያትን ይቀጣል የእግዚአብሔር presence ደግሞ at the same time ቅዱሳንን ያለመልማል ያሳርፋቸዋል ስለዚህ እግዚአብሔር ሲገለጥ እግዚአብሔር ፍጹም ጻድቅ ነው አይደል እግዚአብሔር ፍጹም ፍቅርም ነው እግዚአብሔር ፍጹም ክብርም ነው ስለዚህ እግዚአብሔር ሲገለጥ ጌታ ኢየሱስ ክርስቶስ ዳግም ሲመጣ በክርስቶስ ላልሆኑት የሚገለጠው እንደኛ በእሽሩ አይደለም እግዚአብሔር ጻድቅ ስለሆነ ኃጢያት በፊቱ መቆም አይችልም ይቀጣል የተግባባን ነው ወንጌሉ ነው የሚነግረን ኃጢያት በፊቱ መቆም ስለማይችል የእግዚአብሔር ፕሬዘንስ ለኃጢያት ቅጣት ነው ኃጢያት በእግዚአብሔር ፕሬዘንስ ይቀጣል እግዚአብሔር ሲገለጥ ደግሞ ጻድቃን ይለመልማሉ ተስፋቸውን ያገኛሉ ስለዚህ ቅድም እንዳልኳችሁ ኃጢያትና የኃጢያት ውጤቶች በሙሉ በድንሳት በሚቀጠል ባህር ነው የሚሆነው እድላቸው በክርስቶስ ያልሆኑትም እንደዚያው ሰይጣን ለዘላለም ይቀጣል ለሰይጣን በተዘጋጀው በቁጣ እሳት ውስጥ በክርስቶስ ያልሆኑት ምን ያደርጋሉ ይቀጣሉ ይለናል መጽሐፍ ቅዱስ በግልጽ ማለት ነው ይሄን ምን ይሏል ሁለተኛ ሞት ነው ይላል ማለት ነው ከዛ ስለ ከተማይቱ ማብራሪያ ይሰጣል ቀጥሎ ባለው ክፍል ውስጥ እንግዲህ ከተማይቱ እንደገና የሆነ ዝም ብሎ ኢማጂኔሽን እንዳይደለች የከተማይቱ ስፋት ርዝመቷ ከምን እንደተሰራች ምን አይነት ስንት በሮች እንዳሏት ስንት መሰረት እንዳላትና በመሰረቶቿ ከምን እንደተሰሩ ጭምር የራእይ መጽሐፍ ጻፊ ሐዋርያው ዮሐንስ ይነግረናል በጣም ደስ ይለኛል ሐሴት ነው ማድረገው ይሄን ነገር ሳነብ ሰባቱም የኋለኛው መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት እንግዲህ ሰባቱ ጽዋ የሚለውን ነገር ባለፈው ሳምንት ተናግሬያለሁ በራይ መጽሐፍ ላይ ከመናገኛቸው ከቁጥር 6 ከምዕራፍ 6 እስከ 19 የምናገኛቸው 24 ነገሮች አሉ ብያቸዋለሁ ሰባት ማህተም ሰባት መለከት ሰባት ጽዋና 3 ወዮ 24 ነገሮች እነዚህ ሁሉ የቅጣት ምሳሌዎች ናቸው የዚችን ዓለም ፍጻሜን የሚያሳዩ በዚህ ዓለም የሚሆኑ ነገሮችን የሚያሳዩ ነገሮች ናቸው ብያወርቻችሁ ነበር ስለዚህ ከነዚህ ጽዋዎችና ከነዚህ ጽዋዎች ከያዙት ከሰባት መላእክት አንዱ መጥቶ ወደዚህና የበጉን ምስት ሙሽራይቱን አሳይሃለሁ የበጉ ምስት የተባለችው ኢየሩሳሌም ነች የበጉን ምስት ሙሽራይቱን አሳይሃለሁ በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ የእግዚአብሔር ክብር ያለባት ቅድስት ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ ምን አይነት ከተማ ቅድስት ከተማ
የእግዚአብሔር ክብር ያለባት ይወክፍል ቁጥር 11 ላይ ነው ያለው የእግዚአብሔር ክብር ያለባት ቅድስት ከተማ ኢየሩሳሌምን ምን ስታደርግ ከሰማይ ከእግዚአብሔር ዘንድ ስትወርድ ወራጅቺ ከተማይቱ ቅድም ብያቻለሁ የእግዚአብሔር ክብር የሞላባት ከተማ ነች። በእግዚአብሔር ክብር ፊት የማይቆሙ ምንም ነገሮች አይቆሙም። በዚያ ከተማ አይገቡም፣ እድል ስፍራ አይኖራቸውም። እምንናፍቀውን ክብርህን ይያልን መጽሐፍ ቅዱስ ሸካይና ተብሎ የተገለጠው የእግዚአብሔር ክብር በሙላት ይኖራል በዛ ከተማ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመጨረሻ ደስ የሚለው ስለዚህች ከተማ በጉን የናዝሬቱ ኢየሱስን ፊት ለፊት ነው ምናየው። ሃሌሉያ! ረ ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ክብር ያለባት ነች፣ ቅድስት ከተማ ነች፣ ከእግዚአብሔር ዘንድ ነው የምትወርደው ይላል። መልኳን ደግሞ ሲገልጽ ብርሃኗ እጅግ እንደከበረ ድንጋይ፣ እንደ ያስጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበር ይላል። ቁጥር 12 ታላቅና ረጅም ቅጥር ነበራት፣ 12ም ደጆች ነበሯት። ምንም በቃ ኤክስፕሌን ለማድረግ እንኳን ብዙ መናገር ማንችልም። 12 በሮች አሏት፣ ታላቅ ቅጥር አላት። በደጆቿም 12 መላእክት ቆመዋል። የ12ቱም የእስራኤል ነገዶች ልጆች ነገዶች ስም ተጽፎባቸው ነበር ይላል። 12 በሮች፣ 12 መላእክቶች በበሩ ላይ ቆመዋል። 12ቱ ደግሞ የእስራኤል ነገዶች ስም በበሮች ላይ ምን አድርጎ ነበር? ተጽፎ ነበር። ረጅም ቅጥር ነበራት ከተማይቱ። ኢየሱስ ክርስቶስ ጌታ ነው። እሱ ብቻም 12ቱ በሮች በምስራቅ 3 ደጆች፣ በሰሜን 3 ደጆች፣ በደቡብ 3 ደጆች፣ በምዕራብ 3 ደጆች ነበሩ። 12ቱ በሮች 3 3 3 በሮች ነበሩ፣ በደቡብ፣ በሰሜን፣ በምስራቅና በምዕራብ። ለከተማይቱም መሰረት ለከተማይቱም ቅጥር 12 መሰረቶች ነበሩት። ከነርሱም ውስጥ የ12ቱም የበጉ ሐዋርያት ስም ደግሞ ተጽፎ ነበር። ከተማይቱ ላይ 12 የከተማይቱ ቁጥር 12 መሰረቶች ነበሩ። እነዚህ 12 መሰረቶችም ደግሞ የ12ቱ የበጉ ሐዋርያት ስም ምን አድርጎ ነበር? ተጽፎ ነበር። የነ ጴጥሮስ፣ የነ ዮሐንስ፣ የነ ያዕቆብ ስም ተጽፎ ነበር። ኦ ሃሌሉያ! ቁጥር 15 ላይ የተናገረኝንም ከተማይቱንም ደጇንም ቅጥሯንም ይለካ ዘንድ የወርቅ ዘንግ ነበረው። ከተማይቱም 4 ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበረ። 4 ማዕዘን ነበራት። ይው ጀስት አይ ነገር ኢማጂኔሽን አይደለም። ጌታ ኢየሱስ ክርስቶስ ለዮሐንስ የገለጠለት ራእይ ነው። ሄደን የምንኖርባት ከተማ ነች። ይሄን አይምሯችን ላይ በሳልን ቁጥር ከዚህ ዓለማውነት እየተፋታን እንመጣለን። በቅድስናና በጽድቅ እግዚአብሔርን ወደ መናፈቅ፣ ዳግም መምጻቱን በጉጉት ወደ መጠበቅ ልባችን ያዘነብላል። ኢየሱስ ክርስቶስ ዳግም ተመልሶ ይመጣል። ከሱ ጋር ለዘላለም እንኖራለን። ሃሌሉያ! ከተማይቱ 4 ማዕዘን ነበራት፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱም በዘንግ ለካት 12000 ምዕራፍ ሆነች። ከተማይቱን በዘንግ በለካት ጊዜ 12000 ምዕራፍ ሆነች። ርዝመቷም ስፋቷም ከፍታዋም ትክክል ነው። which is square ነው። ቅጥሯንም ለካ 144000 ክንድ በሰው ልክ፣ እርሱም በመልአክ ልክ። ቅጥሯንም ከኢያስጲድ የተሰራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። ከተማይቱ መልክ፣ የከተማይቱ ውበት ይው። ከተማይቱ ቅጥሯ የተሰራው ከኢያስጲድ ነው። ከተማይቱም ደግሞ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱ ውበት የሚያስደንቅ ነበር። ቁጥር 19 ላይ ከተማይቱ መሰረቶች ቅድም ከ12 መሰረት የተሰራ ነው መሰረቷ ብለናል አይደለ? በመሰረቷ ላይ ደግሞ የ12ቱ የሐዋርያት ስም ተጽፏል ብለን ነበር። ስለዚህ የከተማይቱ ቅጥር መሰረቶች በቀበረ ድንጋይ ሁሉ ተገጦ ነበር። ፊተኛው መሰረት ያስጲድ፣ ሁለተኛው ሰምፐር፣ ሶስተኛ ከልቀዶን፣ አራተኛው መረገድ፣ አምስቱ ሰርዶንክስ፣ ስድስተኛው ሰርዲዮን፣ ሰባተኛ ክሪስቶሎቤ፣ ስምንተኛው ብርሌ፣ ዘጠነኛው ውራውሬ፣ 10ኛው ክሪስፕራስስ፣ 11ኛው ያኪንት፣ 12ኛው አሜቴስኖስ ነበረ
ይደናል ከተማይቱ የተሰራችባቸው 12ቱ ንጥረ ነገሮች 12 በሮች 12ቱ በሮች ላይ የ12ቱ ነገዶች ስም 12 መሰረቶች በ12 መሰረቶች ላይ የ12ቱ የሐዋርያት ስም 12ቱም ደግሞ በሮች ላይ መላእክቶች እነዚህ 12ቱ መሰረቶች ደግሞ የተሰሩት ከተለያዩ ንጥረ ነገር እንደሆነ እዚህ ጋር ዮሐንስ በራእያየውን ይነግረናል 12ቱም ደጆች 12 እንቆች ነበሩ እያንዳንዱም ደጅ ከአንድ እንቁ የተሰራ ነበር የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ነበር አያችሁ ከተማይቱ የተሰራችባቸው ንጥረ ነገሮች ከተማይቱ በሮች የከተማይቱ መሰረቶች የከተማይቱ ቅጥር እና ከከተማይቱ መሰረት ላይ ያለው ስም በከተማይቱ ቅጥር ላይ ያለው ስም በከተማይቱ በሮች ላይ የሚቆሙ መላእክቶች ከተማይቱ በር ላይ የከተማይቱ በሮች ላይ የሚጻፉ ስሞች እና ያለን ከተማይቱ ምን ትመስላለች ጥሩ ብርጭቆ የሚመስል ወርቅ ነበረች የምንጠብቃት ከተማ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው አሁን በየቦታው ይሄድን በብሉ ኪዳን በኢየሩሳሌም ይሄዱ ነበር የሚያመልኩት በአዲስ ኪዳን ደግሞ እኛ ራሳችን እግዚአብሔር ቤተ መቅደሶች ነን እግዚአብሔር በእኛ ውስጥ ይኖራል ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ስለዚህ ያ ቤተ መቅደስ ደግሞ በዚያ ከተማ ውስጥ አለ በርሷ ዘንድ አላየውም ቤተ መቅደስ የለም እንደዚሁ ሄደን የምንሰበሰበት ቤተ መቅደስ የለም ምክንያቱም በከተማይቱ ራሱ በጉ ስለሚኖር ራሱ ቤተ መቅደስ ስለሆነ በከተማይቱ ላይ እንደገና ሌላ ብርሃን የለም ምክንያቱም በጉ ራሱ የሚያበራባት ከተማ ስለሆነች ኢየሱስ ክርስቶስ ራሱ ይኖራል ስለዚህ ቤተ መቅደስ አያስፈልግም ኢየሱስ ክርስቶስ ራሱ ያበራል ስለዚህ ፀሐይ ወይ ጨረቃ ወይ አሁን ይሄ የምንጠቀመው ኤሌክትሪክ ሲስተም አያስፈልግም በጉ ራሱ ብርሃን ነው ኢየሱስ ክርስቶስ ለዘላለም ጌታ ነው በዚያ ደግሞ ሌሊት የለም አይጨልምም ስለዚህ በሮች አይዘኩም በሮቹ ዋይ የሚቆሙ 12ቱ መላእክቶች ናቸው ብለን ተነጋግረናል ቅድም ለዚህ ምን ይላል ለበጉም በሆነው በህይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርክሰትንና ውሸትን የሚያደርጉ ወደ እርሷ ከቶ አይገቡም ከተማይቱ ቅድስት ከተማ ነች ከተማይቱ ንጹህ ከተማ ነች ስለዚህ እርኩሰትን የሚያደርጉ ውሸትን የሚያደርጉ ኃጢያትንና የኃጢያትን ስራ የሚያደርጉ ሁሉ በከተማይቱ ውስጥ አይገቡም እስስ ያድስ ኪዳን ትምርት ወዳጆቼ በከተማይቱ ላይ እርኩሰትን የሚያደርጉ ኃጢያትን የሚያደርጉ አይገቡም ከተማይቱ ውስጥ የኃጢያት ውጤቶች በኃጢያት ምክንያት ወደዚህ ዓለም የገቡ ነገሮች ሊገቡ አይችሉም ከተማይቱ የጽድቅ የቅድስና ከተማ ነች ከተማይቱ መሃል ላይ ዛፍ የህይወት ዛፍ አለ ይለናል እንደገና ከተማይቱ ውስጥ ደግሞ ቤተ መቅደስ እንደምኖር 22ኛው ምዕራፍ ላይ ይነግረናል ይሄን ሁሉ ካለ በኋላ ዮሐንስ ይሄን ሐሳብ የሚቋጨው ቶሎ መጣለሁ ብሏል በሚል ነው ከተማይቱን አያችሁ ከተማይቱ መስረት የተሰሩባቸውን ከተማይቱ ስፋትና ርዝመት የከተማይቱ መልክ ረጅ በጣም በፍጥነት እንድኩት አይ ነው ዛሬ መጨረስ ስላለብኝ የከተማይቱ ስፋት ርዝመት የከተማይቱ የተሰራችባቸው ንጥረ ነገሮች በከተማይቱ የምናያቸው የምናገኛቸው ሰዎች በሮች ላይ የምናያቸው ስሞች መሰረቱ ላይ የተጻፉ የሐዋርያቶች ስሞች ሃሌሉያ በከተማይቱ መካከል የሚኖር የህይወት ውሃ ምዕራፍ 22 ላይ እናገኛለን በከተማይቱ መሃል የሚወጥ የህይወት ውሃ በ12 ወር ውስጥ 12 ጊዜ የሚያፈራ ቅጠሉ ለመድኃኒትነት የሚጠቅም ዛፍ እንደ ብርጭቆ ውሃ የጠራ ወርቅ የሚመስል ከተማ ኃጢያት የማይኖርባት ሐዘን ሞት ለቅሶ የማይታይባት ከተማ ይሄን ሁሉ የገለጠ ጌታ እነሆ በቶሎ ምን አደርጋለሁ እመጣለሁ ምንድነው ያለው መጀመሪያ ያነበብ ነው እኔ ሄዳለሁ ስፍራ አዘጋጅላችኋለሁ እሱ ያዘጋጀልን ከተማ እሱ የሰራት ከተማ በሷ በሚሱ ራሱ በሚኖርባት ከተማ በዚች ከተማ ከሱ ጋር ለዘላለም እንኖራለን ከተማይቱ እንደም ኢማጂኔሽን ነው ዝም ብሎ ነው እንዳትሉ በትንሳኤ አካል ክርስቶስ እንዳለው ነው የምንኖረው ኢየሱስ ክርስቶስ ወደ ሰማይ ያረገው በትንሳኤ አካል ነው የከበረ አካል ነው በዚያ አካል ከሱ ጋር እንኖራለን ስለዚህ ለኛ ትንሳኤ በኩር ሆኖ ክርስቶስ ተነስተው በአብ ቀኝ አለ ስለዚህ እኛም እንደርሱ ደግሞ ምን እናደርጋለን እንነሳለን
ከተነሳን በኋላ የት እንሄዳለን? በጉ በሰራት በመሰረታት በዚያች ከተማ ከሱ ጋር ለዘላለም። እረ ኢየሱስ ለዘላለም ጌታ ነው። ለዘላለም ከክብር ጌታ ከጌታችን ከኢየሱስ ክርስቶስ ጋር እንኖራለን። ወዳጆቼ ዘላለምን ያሰብን እንድንኖር ነው። የት ነው ምን ሄደው የሚለውን ነገር እንድናስብ ነው። ከዓለም ጋር ተጣብቀን ከሆነ እንድንፈታ ነው የምፈልገው ዛሬ ወዳጆቼ። የእግዚአብሔር ቃል እናንተን እኔን እንግዶችና መጻተኞች ናችሁ ነው የሚለን። ትሞታላችሁ ወይ እመጣለሁ ነው ያለን። በጣም ግልጽ የሆነ የወንጌል ትምህርት ነው የምነግራችሁ። ግን ከሞትን በኋላ ወዴት ነው ምን ሄደው? በዚች ምርጥ ከተማ ነው የምንኖረው። አሁን የተነጋገርናት ከተማ ውስጥ ነው የምንኖረው። የከተማዋ መጠይቆች አሉ ወዳጆቼ። እርኩሰትን የሚያደርግ፣ ኃጢአትን የሚያደርግ፣ ውሸትን የሚያደርግ፣ የሚፈሩ የማያምኑ እርኩሳን ነፍሰ ገዳዮች፣ ሰሰኞች፣ አስማተኞች፣ ጣዖትን የሚያመልኩ ሐሰተኞች ሁሉ እድላቸው በዲንና በሳት ውስጥ ነው የሚሆነው። ነገር ግን በስራው አምነው በበጉ የህይወት መጽሐፍ ውስጥ ስማቸው የተጻፈላቸው እነሱ ለዘላለም በዚች ከተማ ከበጉ ጋር ይኖራሉ። አሜን ያስብላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ይሄ ነው ተስፋችን። ይሄን እየጠበቅን ነው የምንኖረው። ይሄን እያሰብን ነው የምንኖረው። እነሆ ቶሎ እመጣለሁ። ዳይቺ አንዳንድ ጊዜ የምናልፍባቸው ነገሮች ሲያስጨንቁን ሲጫኑን በዚህ ዓለም መከራ ውስጥ ስናልፍ ይሄ ጊዜ የሚያልፍ አይመስልም። አንዳንዴ ደግሞ በተለይ የመከራ ጊዜያቶች አንዳንዴ ስንዘራቸው ትዝ የማይሉን ስናጭታቸው የሚከብዱን የኃጢአት ውጤቶች እለት እለት ያስጨንቁናል። እሱ ብቻ አይደለም፣ እግዚአብሔርን እየመሰልን ለመኖር የምንፈልግኛ በብዙ ድካም ውስጥ እግዚአብሔርን እያሰብን መኖር ለምንፈልግለኛ ይሄ ዓለም አስጨናቂ ቦታ ነው። ታዲያ በምን ተስፋ እናደርጋለን? አንድ ቀን እመጣለሁ እኔ ባለሁበት ወስዳችኋለሁ ባለ ጌታ እንጽናናለን። ስለዚህ ጌታ ይመጣል ይወስደናል፣ ከሱ ጋር ደግሞ ለዘላለም እንኖራለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰይሰኞች፣ አስማተኞች፣ ኃጢአተኞች፣ ርኩሳንን፣ ጣዖትን የሚያመልኩ በልጁ በክርስቶስ ኢየሱስ ያላመኑ እድል የላቸውም በዚያ ከተማ። የቱ ጋር ናችሁ ወዳጆቼ? ዙመራፍ 22 ቁጥር 14 ላይ እንደዚህ ይላል፣ ወደ ህይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጇ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። እለት እለት ልብሳቸውን የሚያጥቡ ቺስ ልብሳቸውን የሚያጥቡ ለመቀደስ እግዚአብሔርን ለመምሰል እለት እለት ራሳቸውን የሚገዙ ዘወትር በእግዚአብሔር ፊት የሚመጡ ኃጢአታቸውን ይቅርታ ለማግኘት በእግዚአብሔር ፊት ጊዜ የሚያሳልፉ ልብሳቸውን የሚያጥቡ ብፁዓን ናቸው። የቱ ጋር ነን ወዳጆቼ? የእውነት ለምን እንደምንኖር ይገባናል? እውነት ይሄ አዲስ ከተማ እንደምጠብቀን አይምራችን ውስጥ አለ? አስባችሁ ታውቃላችሁ? ይሄ ዓለም ባይመቸኝም ለጌታዬ አልተመቸም ብለን እናስባለን? ወይስ ሌላ አማራጭ ከሚያዩ ሰዎች ጋር ነው አማራጭ ምናየው? ወይስ ኃጢአት ተመችቶናል? ይሄ ዓለም ባይጠፋ ደስ ይለናል? ወይስ እንደንዴ እውነተኛ ታሪክ ነው የምነግራችሁ። በጣም ከልጅነት ጀምሮ ከመወዳቸው ሐሳቦች መጽሐፍ ቅዱስ አንዱ ኢየሱስ ይመጣል የሚለው ነው። እና ቤት ዳስ እየሰሩ ነበርና ወንጌል ስርጭት የክርስቶስን የወንጌል ለነግራቸው ህርኩኝና ብዙ ሰዎች ተሰብስበው ያሉበት ነው ነገርኳቸው። ኢየሱስ ተመልሶ ይመጣል አልኳቸው። አንድ ልጅ ቤቱ እየተሰራ ያለው ለዛ ሙሽራ ነበር። ሙሽራ ነው ቤት ሊገባ ነውና ሊያገባ ነው ቤቱ እየተሰራ የነበረው። እኔ ሚስቴን ሳላገባ ክርስቶስ መምጣት የለበትም የእውነተኛ ታሪክ ነው ምንጋችሁ ብሎ አባረረኝ። ይሄ ብቻ አይደለም፣ በእኛ በቅዱሳን ህብረት ውስጥ እንኳን ቅርብ ጊዜ የሆነውን ታሪክ ነው ምንጋችሁ። አንድ ወግድሞች እዚህ ውስጥ አላችሁ ታውቃላችሁ ታሪኩን። ኢየሱስ ቢመጣ ብዬ አንድ ጊዜ ባይብል ስቴዲስ ስንነጋገር እኔ ያሳብ ያስፈራኛል ባይመጣ ያሉ ሰዎች አሉ። አማኞች ምንድነው ልባችን ውስጥ ያለው? የእውነተኛ ጥያቄ ነው የምጠይቃችሁ። ይሄ የእውነት ወንጌል የሚነግረን ይሄ የእውነት ቃል የሚነግረን እኛ በዓለም ባለጠጎች እንድንሆን አይደለም። ባለጠግነታችን ውርሳችን ክርስቶስ ነው። ይሄ የእውነት ቃል የሚነግረን ራሳችንን ገዝተን ባይመቸን እንኳን ጌታ ይመጣና ይወስደኛል በሚል ተስፋ እንድንኖር ነው የሚያስተምረን።
ምንድን ነው ልባችን ውስጥ ያለው? ከምድር ጋር ስንጣበቅ ማገልገል ይከብደናል ወዳጆቼ። ልባችን ይከብዳል። ከሌሎች ነገሮች ጋር ራሳችን እያወዳደርን ጌታን ከቤታችን ከደጃችን አባረን ውጪ እንዳይገኝ ወዳጆቼ። ኢየሱስ ክርስቶስ ተመልሶ ይመጣል። ለሁሉም እንደ ሥራው መጠን ይከፍላል። ሰይ ወደዚህ ከተማ ለመግባት ልብሳቸውን የሚያጥቡ ብፁዓን ናቸው። ዘውት ራሳቸውን በመግዛት ራሳቸውን አስጨንቀው እግዚአብሔርን ለመምሰል ለመኖር የሚተቁ ብፁዓን ናቸው። ወዳጆቼ እመጣለሁ ያለ ጌታ ተመልሶ ይመጣል። የጌቶች ጌታ ሆኖ የነገስታት ንጉስ ሆኖ እኛ በልጁ ላመንን እኛን ሊወስደን። ሃሌሉያ! ኢየሱስ ይመጣል። እንዴት እንድታስቡልኝ የምፈልገው ከኃጢአት ጋር እየታገልን ነው የምኖረው። የዕብራውያን ጻፊ እንደምናገረው ከኃጢአት ጋር ስንታገል ደምን እስከ ማፍሰስ ድረስ አልደረሳችሁም ይለናል። በርግጥ ነው አስጨንቃል። ባገኘን አጋጣሚ የሚያንሸራትተን ነገር ልባችንን የሚያደክም ነገር ብዙ ነው። ብዙ ነገር ነው አይምሯችን ላይ ያለው። ኢየሱስ ክርስቶስ ግን ተመልሶ ይመጣል። እሱ ባለበት ከእሱ ጋር እንኖራለን። እሱ ነው ተስፋችን። ከልባችሁ እንድታስቡ ነው የምፈልገው። ከጌታ ጋር ካልሆንን የምንሆነው በእግዚአብሔር ቁጣ ውስጥ ነው። በክርስቶስ ካልሆንን የምንሆነው እሳቱ በማይጠፋ ትሉ በማይሞትበት ነው። እንዳትዘናጉ ወዳጆቼ። ባለፈው ሳምንት ላይ ተነጋግረናል። ደህና ነው መልካም ነው እያሉ የሎጥ ዘመን ሰዎች የኖህ ዘመን ሰዎች በነበሩበት ሰዓት የጥፋት ውሃ ሳያስቡ መጥቶ አጠፋቸው ይለናል መጽሐፍ። ንዋይ ለመሰብሰብ የክርስቶስን ወንጌል አትሸቅጡ። የምትኖሩት ኑሮ ክርስቶስን አሳዩ። ኢየሱስ ክርስቶስ ስመጣ ይሸልማችኋል። ዋጋ በሱ ዘንድ አለ። እኔ ስገለጥ ከኔ ጋር ትከብራላችሁ ነው ያለን። በዚህ ምድር ትከብራላችሁ አላለንም። እኔ ስገለጥ ከኔ ጋር የዘላለም ደስታ ታገኛላችሁ፣ እንባ አዘን በዛ የለም፣ ከኔ ጋር ትሆናላችሁ ነው ያለን። ዚያን እያሰብን እንኖር። እግዚአብሔር ጸጋውን ያብዛለን። አይኖቻችንን ጨፍነን እጃችንን ወደ እግዚአብሔር ዘርግተን በትህትና እንጸልይ።